ዘፍጥረት ምዕራፍ 7 የዘፍጥረት ምዕራፍ 7 ዋና ሐሳብ የእግዚአብሔር ፍርድ ሲፈጸም እናይበታለን። በጥፋት ውሃ በማምጣት እንደገና ደግሞ የኖህን እና የቤተሰቡን እንደገናም ደግሞ የእንስሶችን አራዊትን በምድር ላይ ያሉትን ተንቀሳቃሾችን በአየር ላይ ያሉትን ተንቀሳቃሾችን ፍጥረታትን በሙሉ የሚወክሉ ሕያዋንን እንስሶችን አራዊቶችን ሁሉ እግዚአብሔር ያዳነበትን መንገድ እናያለን። በጽድቅ መኖር የኖህ በጽድቅ መኖርና የእግዚአብሔርን ታማኝነት ያመጣውን ውጤት እንመለከታለን፣ እንማርበት ነው። የኃጢአትን ውጤት የምናይበት ምዕራፍ ነው። እግዚአብሔር ለገባው የተስፋ ቃል ታማኝነቱን፣ በሰው ልጅ ታሪክ ውስጥ የእግዚአብሔርን ጣልቃ ገብነት ምን ያህል እጅግ አስፈላጊ እንደሆነ እና እግዚአብሔር የመጨረሻ በፍጥረቱ ላይ የመጨረሻ ወሳኝ አምላክ እሱ ብቻ እንደሆነ የምናይበት ምዕራፍ ነው። ቁጥር 1 እግዚአብሔርም ነሆን አለው፣ አንተ ቤተሰቦችን ሁሉ ይዘህ ወደ መርከብ ግባ፣ በዚህ ትውልድ በፊቴ ጻድቅ ሆነ አይቻለሁና። በዚሁ ትውልድ እግዚአብሔር በጣም እጅግ ባዘነበት ትውልድ መካከል እግዚአብሔር ኖሆን አገኘው። እግዚአብሔር ይመለከታል። የእግዚአብሔር አይኖች ሁሉ ጊዜ በሰዎች እጆች መካከል ናቸው እና እግዚአብሔር አንተን አየሁ ካለው አይቼሃለሁ፣ በዚሁ ትውልድ አመጽ በሞላበት በዚሁ ትውልድ መካከል አንተ ግን ጻድቅ ነህ። አንዳንድ ጊዜ በጻድቃን መካከል በጽድቅ መኖር እና በኃጢአተኞች መካከል በጽድቅ መኖር ይለያያል። ብዙ ጊዜ እኛ የምናስበው በመንፈሳዊ ሰዎች መካከል ብቻ ነው ራሳችንን ማግኘት የምንፈልገው። መንፈሳዊ ሆነን ለመኖር ወይም እንደ መንፈሳዊ ሰው ለመሆን ስናስብ በመንፈሳዊያን ሰዎች መካከል ብቻ ነው የሚቻለው ብለን እናስባለን። እና አንዳንድ ጊዜ የምንኖርባቸውን የምንመላለስባቸውን ቦታዎችም እናስባለን፣ እንወስናለን፣ እንመርጣለን። ነገር ግን እሱ መጥፎ ነው ማለት አይደለም። ነገር ግን ኖህ በጽድቅ የኖረው ጻድቅ የተባለው በኃጢአተኞች መካከል ነው። ስለዚህ በኃጢአተኞች መካከል እግዚአብሔርን በመፍራት መኖር ይቻላል ማለት ነው። እንግዲህ ቁጥር 2 ከንጹህ እንስሳ ሁሉ 7 7 ተባትና አንስት፣ ንጹህ ካልሆነ እንስሳም ሁሉ 2 2 ተባትና አንስት፣ ከሰማይ ወፍ ደግሞ 7 7 ተባትና አንስት እያደረግ በምድር ላይ ለዘር ይቀር ዘንድ ለአንተ ትወስዳለህ። እግዚአብሔር ሁል ጊዜ ፍጥረታዊውን ዓለም ምንም እንኳን የሰው ልጆች በፍጥረታዊ ዓለም ላይ ገዢ ከመሆናቸው የተነሳ የሰው ልጅ በጽድቅ መኖር፣ በቅድስና መኖር፣ ለእግዚአብሔር በመታዘዝ መኖር መልካምነት ለፍጥረት ሁሉ መልካምነትን በመልካም ወይም በሕይወት ለመኖር ምክንያት መሆን እንደሚችለው ሁሉ እንዲሁ ደግሞ በእግዚአብሔር ላይ ሲያምጽ የሰው ልጅ በእግዚአብሔር ላይ ለእግዚአብሔር የማይታዘዝ ሲሆን ደግሞ ጥፋቱ የእሱ ብቻ ሳይሆን የፍጥረታዊውም ዓለም ይሆናል። ነገር ግን በዚህ ክፍል ላይ የምንመለከተው የኖህ ታዛዥነት ጻድቅነት ለእሱ ብቻ አልነበረም፣ ለፍጥረታዊውም ዓለም ጭምር ነበር የተረፈው። መጽሐፍ ቅዱስ እንደሚናገር በመጨረሻው ዘመን እግዚአብሔር ፍጥረታዊውን ዓለም ያድነዋል። ፍጥረታዊውን ዓለም ለክርስቶስ ኢየሱስና በክርስቶስ ኢየሱስ ላመኑት ለቅዱሳን ለጻድቃን ያስገዛል። ለዚህ ፍጥረታዊ ዓለም ይድናል። ቁጥር 3 ከሰማይ ወፍ ደግሞ 7 7 ተባትና አንስት ያደረገ በምድር ላይ ለዘር ይቀር ዘንድ ለአንተ ትወስዳለህ። ከሰባት ቀን በኋላ 40 ቀንና 40 ሌሊት በምድር ላይ ዝናብ አዘንባለሁና የፈጠርኩትንም ፍጥረት ሁሉ ከምድር ላይ አጠፋለሁ። እግዚአብሔር ፈጣሪው እግዚአብሔር አጥፊውም እግዚአብሔር ነው። የፈጠርኩትን ፍጥረት ሁሉ የሰራሁትን መልሼ ደግሞ ማጥፋት ይችላል።
እግዚአብሔር ማንኛውም ጊዜ ማንኛውም ሰዓት ማንኛውም ስፍራ ላይ ይሄንን አይነት ውሳኔ መወሰን የሚችል አምላክ ነው። ስለዚህ ፍጥረት በእግዚአብሔር በጎ ፈቃድ ነው በሕይወት የሚኖረው። ነውም እግዚአብሔር እንዳዘዘ ሁሉ አደረገ። ነውም የጥፋት ውሃ በምድር ላይ በሆነ ጊዜ የ600 ዓመት ዕድሜ ነበር። ነውም ስለ ጥፋት ውሃ ልጆቹን ሚስቱን የልጆቹን ሚስቶች ይዞ ወደ መርከብ ገባ። ከንጹህ እንስሳ ንጹህም ካልሆነ እንስሳ ከወፎች በምድር ላይም ከሚንቀሳቀሰው ሁሉ እግዚአብሔር ነውን እንዳዘዘ ሁለት ሁለት ተባትና አንስት ይሆኑ ወደ ኖህ ወደ መርከብ ውስጥ ገቡ። በጣም የሚገርመው እነዚህ እንስሶች በራሪ ወፎች ለኖህ በኖህ መርከብ ውስጥ እንዴት እንደገቡ በጣም ይገርማል። ሁሉም ከወፎቹን በምድር ላይ ከሚንቀሳቀሱም ከሁሉም አይነት እግዚአብሔር እንዳዘዘው ወደ ኖህ መርከብ ውስጥ ገቡ ይላል። እና እግዚአብሔር የፍጥረታት ሁሉ ባለቤት ብቻ ሰው አዛዥ መሪ ነው። እና ወደዚህ መርከብ እንዲሄዱ አደረጋቸው እግዚአብሔር። ማለት ሰዎች ከእግዚአብሔር ጋር ሲሆኑ ፍጥረት የእግዚአብሔር የእጅ ስራ ከእግዚአብሔርም ሰዎች ጋር ተስማምቶ ነው የሚኖረው። ከእግዚአብሔር ጋር ተስማምቶ እንደሚኖር ለእግዚአብሔር እንደሚገዙ እነዚህ እንስሶች እንዲሁ ደግሞ ለኖህም ተገዝተው ኖህ ላዘጋጀው መርከብ ራሳቸውን ችለው ነበር የገቡት። እና እግዚአብሔር በእግዚአብሔር ፊት ስንኖር፣ በጽድቅ ስንኖር፣ በቅድስና ስንኖር ማይገዛ የሚባለው እንኳን አንበሳ ማይገዛ የሚባሉት እንኳን አውሬዎችና ሩቅ የሆኑት በራሪ አካላት እንኳን ሁሉ ሳይቀሩ ለቅዱሳን ለጻድቃን እግዚአብሔርን ለሚፈሩ ሰዎች ይገዛል። እና ኖህ እነዚህን እንስሶች መለየት እንዳለበት ያውቃል። ነገር ግን በምንም ታምር በራሱ ሊያደርገው አይችልም። በራሱ ሊሰበስባቸው ወደ መርከብ ሊያስገባቸው በምንም ታምር አይችልም። ነገር ግን እግዚአብሔር ከሱ ጋር ስለነበር እነዚህ እንስሶች እየመጡ ወደ መርከብ ውስጥ ገቡ። ምንም አይነት ያደረገው ነገር የለም መርከቡን ከማዘጋጀት ውጭ። ያስገባቸው የመራቸው ወደዚህ መርከብ እየነዳ ያመጣቸው የእግዚአብሔር መንፈስ ነው። ዛሬም እኛ ማድረግ የሚገባን እግዚአብሔር እንድናደርግ ያዘዘንን ብቻ ነው። እግዚአብሔርን በመታዘዛችን የሚመጣው ፍሬ የሚመጣው ለውጥ ግን በእግዚአብሔር እጅ ላይ ነው ያለው። ፍሬው በእግዚአብሔር እጅ ላይ ነው ያለው። ውጤቱ በእግዚአብሔር እጅ ነው የሚከናወነው የሚካሄደው። እኛ ግን ሁል ጊዜ ማሰብ ያለብን እግዚአብሔር እንዳዘዘን እንዲሁ ማድረጋችንን ነው። ከዛ ውጪ እኛ እግዚአብሔር የሚጠብቅብን ወይ የነገረን ነገር ስናደርግ የማይታዘዙ የሚባሉ ፍጥረታት የማይታዘዙ የሚባሉ ሩቅ የሆኑ ነገሮች እንኳን ቅርብ ይሆናሉ። ወደ ውስጥ ወደ ቤታችን ይገባሉ፣ ወደ እኛ ይመጣሉ፣ ራሳቸውን ችለው ይመጣሉ። ምክንያቱም በእኛ መታዘዝ ውስጥ የእግዚአብሔር መንፈስ ስለሚገለጥ በዙሪያችን ያለውን ነገር ሁሉ በቁጥጥር ስር አድርጎ ስለሚመራው ስለሚያስገዛለን። ስለዚህ በኖህ መርከቡን መስራት ብቻ ነበር የሚጠበቅበት። ከዛ ውጭ በመርከብ ውስጥ እነዛን እንስሶች ማስገባት፣ እነዛን ፍጥረታት ማስገባት፣ እነዛን ፍጥረታት ካሉበት ስፍራ መሰብሰብ የእግዚአብሔር መንፈስ ስራ የእግዚአብሔር ስራ ነበር። ቁጥር 10 ከሰባት ቀንም በኋላ የጥፋት ውሃ በምድር ላይ ሆነ። በኖህ ዕድሜ በስድስተኛው መቶ ዓመት በሁለተኛው ወር ከወሩም በ17ኛው ዕለት በዚያው ቀን የታላቁ ቀላይ ምንጮች ሁሉ ተነደሉ፣ የሰማይ መስኮቶች ተከፈቱ። እንግዲህ ረጅም ዓመት ነው ኖህ ይህን መርከብ ሲሰራ የነበረው ማለት ነው። ዝናቡም 40 ቀንና 40 ሌሊት በምድር ላይ ሆነ። በዚያም ቀን ኖህ ወደ መርከብ ገባ። የኖህ ልጆችም ሴም፣ ካም፣ ያፌት፣ የኖህ ሚስት፣ ሶስቱም የልጆቹ ሚስቶች ከእርሱ ጋር ገቡ። ኖህና ቤተሰቦቹ ተረፉ ገቡ። እነርሱ አራዊት ሁሉ በየወገናቸው፣ እንስሳት ሁሉ በየወገናቸው፣ በምድር ላይ የሚንቀሳቀሱ ተንቀሳቃሾችም ሁሉ በየወገናቸው፣ ወፎችም ሁሉ በየወገናቸው፣ የሚበሩ ወፎችም ሁሉ፣ ስጋ ያላቸው ሕያዋን ሁሉ ሁለት ሁለት የሆኑ ወደ ኖህ ወደ መርከብ ውስጥ ገቡ። ስጋ ካለው ሁሉ የገቡትም ተባትና አንስት እግዚአብሔር እንዳዘዘው ገቡ። ምክንያቱም እግዚአብሔር ነበር የሚያስገባቸውና የሚያዛቸውና በእግዚአብሔር ትእዛዝ
ነበር መጥተው የገቡት። እግዚአብሔርም በስተኋላው ሰጋበት። የጥፋትም ውሃ በምድር ላይ 40 ቀን ነበር። ውሃም በዛ፣ መርከቢቱንም አነሳ፣ ከምድርም ወደ ላይ ከፍ ከፍ አለች። ውሃውም አሸነፈ፣ በምድር ላይ እጅግ በዛ፣ መርከቢቱም በውሃ ላይ ሄደች። ውሃውም በምድር ላይ እጅግ በጣም አሸነፈ፣ ከሰማይም በታች ያሉ ታላላቁ ተራሮች ሁሉ ተሸፈኑ። ውሃውም ወደ ላይ 15 ክንድ ከፍ ከፍ አለ፣ ተራሮችም ተሸፈኑ። ያ ማለት ወደ 6.8 ወይም ወደ 7 ሜትር ያህል ማለት ነው ከፍታ። ያን ያህል ነበር ከፍ ያለው እና ተራሮችን በሙሉ ሸፈኑ። የሚገርመው ይሄ ውሃ ምንድን ነው የሚል የተባለው የጥፋት ውሃ ነው። ውሃ ስያሜ ራሱ የሚያጠፋ ውሃ ነው። ጴጥሮስ ሲናገር ግን ይሄ ውሃ የጥፋት ውሃ ለኖህ የመዳን ውሃ፣ ከዛ ትውልድ የመዳን ውሃ ሆኖለታል። ጴጥሮስ ሲናገር ይሄ ውሃ የጥምቀት በክርስቶስ ኢየሱስ ትንሣኤ የጥምቀት ምሳሌ እንደነበረ ይናገራል። የክርስቶስ ኢየሱስ ሞት ሁለት አይነት መልክ አለ። አንደኛው አሮጌውን ሰው የሞተበት፣ እንደገና ደግሞ ይሄው የሰው ልጅ ደግሞ ከእግዚአብሔር ጋር የታረቀበት ነው የክርስቶስ ኢየሱስ ሞት። የክርስቶስ ኢየሱስ ሞት የሰው ልጅን አድኗል። ያው ሞት በሞት ላይ ስልጣን የነበረውን ዲያብሎስን ደግሞ ሽሮታል። የክርስቶስ ኢየሱስ ሞት የሰው ልጅን ወደ እግዚአብሔር መንግስት አስገብቶታል፣ ከፍ አድርጎታል። ወደ ሰማይ የመግባትን እድል፣ ወደ እግዚአብሔር ዙፋን የመቅረብን እድል ሰጥቶታል ለሰው ልጅ ላመነው። ያው የክርስቶስ ኢየሱስ ሞት ደግሞ ለሰይጣንና ክርስቶስ ኢየሱስን ለማያምኑ የፍርድ ምክንያት፣ ወደ ገሃነም ወደ ሲኦል የመውደቅ የመጣል ምክንያት ደግሞ ሆኗል። በነውሃም ላይ በነው በዚህ የጥፋት ውሃም የነው ቤተሰብ በዚህ ውሃ ከፍ አለ፣ ዳነ ከዚህ ትውልድ። ነገር ግን ደግሞ ይሄ ውሃ ኃጢአተኛውን ትውልድ ደግሞ አጥፍቷል። በምድር ላይ ስጋ ያለው የሚንቀሳቀሰው ሁሉ፣ ወፍም እንስሳም አራዊትም በምድር ላይ የሚርመሰመሰው ተንቀሳቃሹም ሁሉ፣ ሰውም ሁሉ ጠፋ። በየብስ የነበረው በአፍንጫው የህይወት ነፍስ እስትንፋስ ያለው ሁሉ ሞተ። በምድር ላይ የነበረውም ሁሉ ከሰው ጀምሮ እስከ እንስሳ ድረስ እስከሚርመሰመሰውም ሁሉ ድረስ እስከ ሰማይ ወፍ ድረስ ተደመሰሰ፣ ከምድርም ተደመሰሱ። ኖህም አብረውት በመርከብ ከነበሩት ጋር ብቻውን ውሃውን 150 ቀን በምድር ላይ አሸነፈ። እዚህ ይሄ ውሃ ለኖህና ለቤተሰቡ የመዳን ምክንያት፣ የመዳን መንገድ ሆነ። ኖህ በዚህ ውሃ ከቤተሰቡ ጋር ተረፈ፣ ዳነ፣ አመለጠ ከዛ አጥፊ ትውልድ፣ ጠፊ ትውልድ። ይሄው ውሃ ግን ተንቀሳቃሾችን ስትፋስ የህይወትን ስትፋስ ያለበትን ሁሉ አጠፋ፣ ደመሰሰ። የክርስቶስ ኢየሱስን ሞት ልክ እንደዚህ ነው። የሚያምነውን ያድናል፣ የማያምነውን ያጠፋል። ሰው ልጅን ያድናል፣ ዲያብሎስን ደግሞ ያጠፋል። ዘፍጥረት ምዕራፍ 7 በዚህ አበቃ።